እኔ እናቴን ብቻ ነው የምፈልገው። ለምን ነበር የተሰጠሽው? እናትሽንስ በደንብ ታስታውሻለሽ? እድሜሽ? አግንቻት እናቴ ምን ሆነሽ ነው ብዬ ብጠይቃት ደስ ይለኛል። አሁን የእናትሽ ቤተሰቦችም የእናትሽ አድራሻ የላቸውም? እንደወጣው ቀረው መመለስ አልቻልኩም እና አዲስ አበባ እንዳለች ነው አሁን እንትኑ ያላት። ሁለት ልጅ እንዳላት ተነግሮኛል። የምትወልደው ልትለኝ ካልሆነ የምትዳረው በሰባት ዓመት ያው እሷ ወጣ ቀረች። እንደወጣች አልተመለሰችም። እናቴ እረፍት ስጡኝ ነው የምለው። አርፋም ከሆነ አርፋለች የሚል ትክክለኛ ወይዘሮ ብርጭቆ የሚባሉ ሰው አውቃለሁኝ ብላችሁ የምትሉ ካላችሁ ሰላም ሰላም ጤና ይስጥልን። የተወደዳችሁ ማየት ከበራችሁ ኢትዮኢንፎ ቤተሰቦች እንዴት አላችሁ? በእያላችሁበት ሰላም ፍቅር ጤና ተሆኑ ዘንድ ዞትራዊ ምኞታችን ነው። ዛሬ ደግሞ በሌላ አርሰ ጉዳይ ተገናኝተናል። ሁልጊዜ እንደምንለው እናንተ የኢትዮኢንፎ ቤተሰቦች ምትጠቁሙን ጥቆማ ካለ ከእናንተ ደግሞ ልታካፍሉን ልታማክሩን የወደዳችሁበት አርሰ ጉዳይ ካለ አግኙን በምንለው መሰረት ዛሬ አንዲት የኢትዮኢንፎ ቤተሰብ ከሀገር አሜሪካ ማዋያችሁ ጉዳይ አለኝ ብላ ተገናኝተናል። ከእሷ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ስጋብዝ ደስ እያለኝ ነው። እንግዲህ ፕሮግራሙን እኔ ሊያስደግነት እያጋፈርኳችሁ እቆያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በምናነሳው ርዕሰ ጉዳይ ላይ ሀሳብና አስተያየት ካላቸው ደግሞ በሀሳብ መስጫ ሳጥናችን ላይ አስፍሩልን። ደግመን ዛሬም እንዲህ እንላለን። ይህንን ቪዲዮ የምትመለከቱ እኔም የማማክራችሁ ማዋያችሁ ጉዳይ አለኝ እኔም ጉዳይ አለኝ ብላችሁ ካላችሁ ከስር በሚሄደው የስልክ አድራሻችን በዋትሳፕ በቴሌግራም አግኝታችሁ ልታማክሩ ልታዋዩን ትወዳላችሁ። የምንችለው ከሆነ አቅማችን የሚፈቅደው ከሆነ ልናደርገው ግድ ይለናል። ለእናንተ ሁሌም በትህትና እንሰራለን ማለት ነው። አሁንም ሀሳብ አስተያየቶቻችሁ እንድታሰፍሩልን እየጠየቅን ወደ ፕሮግራማችን እንሄዳለን። አብራችሁን ስለምትቆዩ ከልብ አድርገን እናመሰግናለን። ክብረት ይስጥልን። ጤና ይስጥልኝ። ጤና ይስጥልን ኤልያስ፣ እንዴት ነህ? እንዴት አለሽ? እግዚአብሔር ይመስገን ተመስገን። ለኢትዮኢንፎ ቤተሰቦች ራስሽን አስተዋውቂልን እስኪ። እኔ ቀኑ አካል ሰው እባላለሁ። እናቴን አፋልጉኝ እንደማለት ነው ወደዚህ የመጣሁት። ባዘው እናቴንም አባቴንም አላቃቸውም። ያው አባቴ ሞቷል ተብሎ ስለተነገረኝ ያው የሞተ አይመለስም። እስኪ ሙሉ ታሪኩን አጫውችን። ውልደትና እድገትሽ የት ነው? ቤተሰቦችሽን የማታውቂበት ምክንያት ምንድን ነው? ኦኬ፣ የትውልድ ቦታ ደቡብ ጎንደር ስማዳ ወረዳ ረጅም ሜዳ ይባላል። እዛ ነው ተወልጄ ያደግኩት። እናትና አባቴን አላቃቸውም። ያው የእናቴና የአባቴን ቤተሰቦች ሁለቱንም አውቃለሁ። ምንድን ነው እኔ በ75 መጨረሻ ነው ተወለድሽ የምባለው። እኔ እንደተወለድኩ ለእናቷ ነበር እናቴ የሰጠችኝ ማለት ነው። ታናሽ ወንድም ነበረኝ፣ እሱን እንደወለደች ያው አባቴ በ77 ሞተ ነው የሚባለው። ያው አሉ ነው እንግዲህ። እኔ ሁለቱንም አላቃቸው። አባቴ ከሞተ በኋላ እናትና አባቷ ተለያይተው ስለሚኖሩ ወደ ሌላ ትሄዳለች። እሷ እዛ ስትሄድ ሌላ ባል እንደተዳረች እና ያው የኛ ሀገር ነገር ያው ታውቀዋለህ። አሁን ነው እንጂ ያው ካለፍላጎት ስለሆነ ሁሉም ነገር የሚሆነው። ከዛ የኔ ታናሽ ወንድም እንደሞተና አዲስ አበባ ብላ እንደመጣች የተነገረኝ። ከዛ በኋላ እኔ ኢህአዴግ ሲገባ ትዝ ይለኛል፣ ልጅ አያቴ የሆነ ድንጋ ላይ ቁጭ ብላ ደብዳቤ ትልፋለች። እሱን ደብዳቤ አረሳው። ምንድን ነው የሚለው? ታናሽ ወንድሟ ጎበዜ ይባላል እና ጎበዜ የእናቴና የልጄን ነገር አደራ፣ ልጄ በህይወት ካለች ይላል። እንትኑን አረሳውም። እንግዲህ እዛ ጊዜ አላነብም አልጽፍም፣ ገና ልጅ ነኝ። ተነቦልሽ ነው ደብዳቤው? ለአያቴ ሲነበብላት ነው የምሰማው። እኔ ቁጭ ብዬ ከአያቴ ስ እሺ በጠር መጣለው ብዬ ነበር፣ አልሆንልኝ ብሎ ቀረ። በሰኔ ግን አልቀርም ይላል ደብዳቤው። ያው በሰኔ ማለት ነው እንግዲህ በእኛ አካባቢ ወደ ጋይን ያው ተኩስ ስለነበር ከነበረችበት ቤት ወደ ሀገር ሄጃለሁ ብላ ወጣች ነው የሚባለው። ከዛ በኋላ ያው ምንም ድምፅ የለም። አንደኛ ቤተሰቦቻችን በተለየ እናቴ ገበሬዎች ናቸው፣ ገብተዋል እንደዚህ ወደ አዲስ አበባ ምናምን የሚባል ነገር እንኳን በዛን ጊዜ በአሁኑ ሰዓት ምንም ነገር አያውቁም። እና በቃ ቀረች። ወደ አባቴ ቤተሰቦች መጥቼ ትምህርት ቤት ገባው። ያው ከጊዜ በኋላ ወደዚህ መጣው ማለት ነው። እኛ ክፍል እያለው በ93 በኢትዮጵያ አቆጣጠር እሱ አዲስ አበባ ነበር የተማርኩት። እና ከእናቴ ቤተሰቦች ብዙ ግንኙነት የለኝም። ተመልሼ ሂጄ በ95 ልጠይቃቸው ሂጄ ነበረ። ደብዳቤውን ከሰማ በኋላ ጽፌ ሂጄ መጥቼ ነበር እና በ95 ከኛ ሀገር ሰው ሂዶ እንዲያገኛት እና ውልቅጤና
ወርሶ አካባቢ እንደምትኖር ተናገረች ብለው ነገሩኝ ማለት ነው። ያንን ጽፌ ይዤ መጥቼ ነበር። ከዛ እንትን አላልኩም ወደዚህ በ98 ነው የመጣሁት። ምክንያቱም አንደኛ እኔ ብቻ ነኝ ልጅ ከቤት ውስጥ እና በቤተሰብ ውስጥ ብዙ ችግር አለ ገብቷል። ለኔ ሁላቸውም አልጠቀሙኝም እናቴን እንኳን ማለት የውጭ ማለት ነው። እና በዛ ምክንያት ብዙ እንትን የለኝም ከአባቴ ቤተሰቦች ጋር ነው ያለሁት። ያው ወደ አሜሪካ መጥ የዛሬ 10 አመት መጥቼ ነበር እና መጥቼ ያለ እዛ ወልቂጤ የሚባለው ሀገር ሄጄ ነበር። ይሄድ ሰውየውን አገኘሁት ማሙሽ አባይ ጋራጅ ይባላል። እንግዲህ ይሄን መልእክት የሚሰማ ከሆነ በተለይ ለሱ መልእክት ነው ማስተላለፍ የምፈልገው በትልቁ ማለት ነው። እና ምንድነው ከነሱ ጋር ይመስለኛል እንደ ሰራተኛ ሆና ትኖር ይመስለኛል። እና ያው ልጅ ምናም እንዳላት ሰምቻለሁ። አላውቃትም አለኝ ሰውየው። አላውቃትም ሲለኝ አብሯቸው ከነሱ ውስጥ የሚሰራ ደላላ አውቃታለሁ ፎቶ አላት ፎቶዋን አሳያቸው አለው። ፎቶዋን አሳያቸው ሲለው እሺ አለ። ዳርጌ ገብርኤል ትባላለች ከወልቂጤ 20 ኪሎ ሜትር ናት። አደርኩ በሰዓቱ ስደውለት እንዳጋጣሚ አዲስ አበባ ነበር አድሬ ተጠበኩት መጣ። ወደ አዲስ አበባ መጣን። ወደ አዲስ አበባ ስንመጣ ፎቶ አዲስ አበባ ነው ያለው አለ። አዲስ አበባ ስንመጣ ጦር ኃይሎች አካባቢ ስንደርስ እሱ በርበሬ ጤፍ ምናምን ነጋዴ ነው እና እህል እዚህ ላስረክብ ነው እና እንደዋወላለን። ደግሞ በዛ ሰዓት በጣም ትራንስፖርት ችግር ነው ወደ እነሱ ሀገር ነበር። ከሱ ጋር የሆነ ነገር እንዳለ ማሙሽ አባይ ጋራጅ ይባላል ዳርጌ ገብርኤል ይባላል በአፋቸው የነገሩኝን ነገር ከአስር ዓመት በኋላ ሲል ቀጥታ ነው ያገኘው። እና ይህንን የሚሰሙ በተለይ ወልቂጤ አካባቢ እዛ አካባቢ የምትኖሩ ሰዎች በእግዚአብሔር ስም የምጠይቃችሁ እኔ እናቴን ብቻ ነው የምፈልገው። እኔ የልጅ እናት ነኝ። እናት ካልከፋት ልጇን አትጥልም፣ ትታ አትጠፋም። ጥላኝ ሳይሆን ያው እሷ ወጣ ቀረች፣ እንደወጣች አልተመለሰችም። እናቴ ወልቂጤ አካባቢ ነው ያሉት ነው እናትሽ? አሁን ባለሽ መረጃ መሰረት አሁን ከዛ በኋላ አዲስ አበባ ብቻ እዛ አካባቢ ያሉ ሰዎች እንደሚያውቁ ነው የነገሩ፣ አዲስ አበባ እንዳለች። ከዛ ተመልሰን ከመጣን በኋላ ምን አለኝ፣ አዲስ አበባ ነው የምትኖረው። የዛሬ 2 ዓመት አግኝቻታለሁ። የምትኖረው ጉልት አካባቢ፣ ይሄ ልደት አሁን ኮንዶሚኒየም የተሰራበት እዛ አካባቢ ጉልት ትሸጣለች ምናምን፣ ታክሲ ላይ አግኝቻታለሁ አለኝ። ያ ማለት በማን በ96 ማለት ነው በኢትዮጵያ በሬዲዮ ፌም አስነገርኩኝ። ሳስነግር የሆነች ልጅ እዛው የማውቃቸው ሴትዮ አሉ ብላ አገኘኋል። ልደት አካባቢ ልደት፣ እኔ ምንም አልፈልግም እናቴ ናት፣ ምንም አላደርግሽም፣ ገንዘብ ከወለድኩ ፈልሽ አልኳት። ነገ አገናኝሻለሁ ነገ ነይ ብላኝ እሷም ከዳችኝ እና አዲስ አበባ እንዳለች ነው አሁን እንትኑ ያላት፣ 2 ልጅ እንዳላት ተነግሮኛል። ምንም ያለኝ መረጃ ይሄ ነው። ከዛ ውጭ ምልህ ቤተሰቦቿ ምንም የሚያውቁት ነገር የላቸውም። ለምን ነበር የተሰጠሽው? እናትሽንስ በደንብ ታስታውሻለሽ? እድሜሽ ስንት ነበረ? አላስታውስም ይመስለኛል። ያው ሌላ ልጅ ሲወልዱ እንግዲህ በእኛ ሀገር ያው በልጅነታቸው ልጅን ለልጄ ተብሎ ስለሚዳሩ ያው በልጅነታቸው ይወልዳሉ። ያው ሌላ ልጅ ሲመጣ ይመስለኛል ለእናቷ የሰጠችኝ። እኔ ምንም ማስታውሰው ነገር የለኝም። እኔ የማውቀው አያቴ እናቴ እንደሆነች እና የአያቴን ጡት እየጠባው እንዳደግኩ ነው የማውቀው። ምንም የማውቀው ነገር የለኝም። ስንት ዓመትሽ ላይ ነው አያትሽ እንጂ እናትሽ እንዳልሆኑ ያወቅሽው? እንግዲህ የ6 የ7 ዓመት ሲሆን ማለት ነው። በእናትም በአባትም የምትገናኘው ሰው አለ? የለኝም። ስለዚህ አዲስ አበባ የት አካባቢ እንዳሉ ነው መረጃው ያለሽ? ልደት አካባቢ፣ አሁን ኮንዶሚኒየም የተሰራበት አካባቢ። ስለዚህ ልደት አካባቢ እንዳሉ ነው የሰማሽው መረጃ? ከዛ በኋላ በቃ ምንም ሌላ መረጃ አልሰማሽም? ምንም ለማድረግ አልሞከርሽም? ከዛ በኋላ ምንም ማድረግ አልሞከርኩም። እየሞከርኩ ነው ግን ያው እንደምታውተው ወረ ረፋው ከእናንተ ጋርም የዛሬ 2 ዓመት አካባቢ ነበር የላኩት። በሌላ ቁጥር በመሲና እና ግሪያት ነበር። ያው እንግዲህ እንደጠፋ ነው የላኩት መልእክት፣ እንደተነበበ ሆኖ እንደታለፈ ነው የነገረች። ያው በጆሲም ልክ ያለው በእርቅ ማድ ሚዲያዎችን ጠቅላላ አድርሻቸዋለሁ፣ ግን እድል ደርሶኝ እንደ ዛሬው አልቀረም። ያው ማድረግ የምችለው ይሄን ብቻ ነው። ምክንያቱም እህትም ወንድምም የለኝም፣ ማንም የሚፈልጋት የለም። እኔ ደግሞ እዚህ የልጆች እናት ነኝ። ወንድሞችና እህቶች እንዳሉሽ ታዲያ ማን ነገረሽ እንደወለዱ እናትሽ? ከኛ ጋር የሄደ ሰውዬ በ93 በኢትዮጵያ አቆጣጠር ሂዶ እንዳገኛት እና ወልቂጤ አካባቢ እንደምትኖር አንድ ወንድና አንድ ሴት ልጅ እንደወለደች ለሰውየው ነገረችው ብሎ እናቴ ወንድሞች ናቸው የእናቴ ቤተሰቦች ናቸው ለእኔ ነገሩ ልጠይቃቸው ሲል ማለት ነው በ95 አሁን የእናትሽ ቤተሰቦችም የእናትሽ አድራሻ የላቸውም? እነሱማ ቢያውቁ ያውቃለሁ፣ አገኛቸዋለሁ። አሁን ስልክ አለ ምን አለ ምንም ማንም የሚያውቅ የለ። አንቺ በተወለድሽበት አካባቢ እንደው በአማካኝ በስንት ዓመቷ ነው አንዲት ሴት የምትዳረው? የምትወልደው ልትለኝ ካልሆነ የምትዳረው በ7 ዓመት ነው በማደጎ ነው። በዛ ጊዜ ልጅ እንደ ልጅ የባላባት ልጅ ምናምን ተብሎ የሚባል ነገር አለ። እኔ ራሱ በ7 ዓመት ነበር የተዳርኩት። ያው ማለት
ምንድነው የሚባለው? ወላቸው ነው ያበሉት ነው የሚባለው። አስባል በሰባት አመት እና በስምንት አመት ትዳራለህ። ከዛ በኋላ ያው ላቅዳዳም ስደርስ በቃ ሴልስ ፔሪድ ሳታይ ትወልዳለች ማለት ነው። እንግዲህ በአደራ መልክ ለባልሽ ቤተሰቦች ተሰጠሽ ነው? አዎ። እንዴት መሰለህ፣ ከተዳርክ በኋላ ያው ሰርጉ ካለቀ በኋላ ትመጣና እሱም ከእናት ከአባቱ ጋር ያድጋል፣ እኔም ደግሞ ከቤተሰብ ጋር ያድጋለሁ ማለት ነው። ስናድግ ያው ወስዶ ያገናኙናል ማለት ነው። በሰባት ዓመታችሁ ተድራችሁ ሰርግ ነበረ፣ እዛው ቤተሰቦቻችሁ ጋር ሰርግ መልስ ነበር። አባት ከርሰ ጉዳይ ወጣ ካላልሽኝ በስተቀር እግረ መንገዳችንንም ይሄንንም ብናነሳው ሸጋ ነው። ወደ እናትሽ ጉዳይ እንመለሳለን። በሰባት ዓመት ሰርጉ እንዴት ነበረ? ማለት እንደዚህ ጎን ለጎን ትቀመጣላችሁ? ምንድን ነው እንደዚህ የምትለብሽው? አይነርግ ባለ እስኪ እባክሽን ንገሪን። ጎን ለጎን መቀመጥ የለም። ጀስት ሙሽራውን ይዘው ይመጣሉ ሚዜዎቹ፣ ወይም ቤተሰብ ምንድን ነው የሚባለው፣ ሚዜዎቹ ይመጣሉ ይገባሉ። ዳስ ይባላል። እንደዚህ እንደ አዲስ አበባ ወይም እንዳሁኑ ዘመን ድንኳን ምናምን የለም፣ በቅጠል ዳስ ይጣላል። ከዛ ይበላሉ ይጠጣሉ። ከዛ በኋላ ለመልስ ተመልሰ መምጣት ነው። ለመልስ ተመጣ በኋላ ትሄዳለች። ሙሽራውን ካደረሰች በኋላ ተመልሳ ወደ ቤተሰብ ነው የምትመጣው እንጂ እዛን ቀን አትተያዩም ከሱ ጋር? ያው ትተያያለህ ቀን ላይ ምንም መታየት ምንም የለም። ከዛ የምተኛው ፋሚሊ ጋር ነው። ሰርጉ መልሶ ምስቲያልቅ እንደዛ ያልፋል ማለት ነው። ከዛ ከቤተሰብ በኋላ ወደ የቤተሰቦቻችሁ ትሄዳላችሁ። መንገድ ላይ ትምህርት ቤት ብትገናኙ ወይ ትምህርት ቤት በዛ ሰዓት ምንም የለም። መንገድ ላይ ብትገናኝም ያው እንደውም አትተዋወቅ ሰው ነው የምትሆነው። ምክንያቱም አትተዋወቅም። የዛን ቀን ልክ በመንገድ እንዳየው ሰው በለው። አሁን አንተ በመንገድ ያለፍከውን ሰው ልታስታውሰው አችልም። ገብቶሃል? ስለዚህ በመንገድ ላይ ብትገናኙ ምንም አትባባልም። ዝም ብለህ ትሄዳለህ። ያው አንዳንድ ጊዜ ምንድን ነው ገና ሲሆን ፋሲካ ሲሆን እንደዚህ የመገናኘት ትሄዳለች። አንድ ቀን እሄዳለሁ አድራለሁ፣ አንድ ቀን አድሬ በበነጋው ይዤ እመጣለሁ። ልክ በልቶ ሲጨርስ ደግሞ ወስጄ አድርሼ እመጣለሁ። ታዲያ አንድ ላይ መኖር የሚጀምረው ስንት ዓመት ስትሆኑ ነው? እኔ እንጃ፣ አይ ቲንክ ከአስራ ሁለት ወር 13 ዓመት በኋላ። ያንቺ ጣፈንታ ምንድን ነው የሆነው? እንግዲህ በዛ እድሜሽ ተዳርሽ፣ ምን ሆነ ከዛ በኋላ? ወደዛ አልደረስኩም። እንደተዳርኩ የእናቴ እናት ሞተች። የእናቴ እናት ስለሞተች ወደ አባቴ ቤተሰቦች መጣሁ። የአባቴ ቤተሰቦች ደግሞ ራቅ ያለ ነው። የተወሰነ ወር ተቀመጥኩኝ። ከተቀመጥኩ በኋላ ተመልሼ መጣሁ። የአባቴ ወንድም መንግስት ሰራተኛ ስለነበር አያቶቼ ትምህርት ቤት አትገቢም አሉኝ። ትምህርት ቤት ገብቼ ሲጄ ስገባ እንዴት እሷ ተድራለች እና ትምህርት ቤት አትገባም ብሎ አያቴ ነፍሱን ይማረው አሁን በህይወት የለም አስወጡኝ ማለት ነው ከትምህርት ቤት እና ትምህርት ቤት ሂጄ ሻይ ክለብ ምናምን ሲጫወቱ አብሬ ስጫወተው ነበር ልጆች ጋራ። አትሄጂም ተብዬ ተከለከልኩ። ስከለከል ምንድን ነው ያደረግኩት? የአባቴ ወንድም ስለነበር በፊት ይለምነኝ ነበር ነይ ምናምን እያለ ማለት ነው። ስለዚህ የዳረል ሰው ጠይቅን ያላቅም ብሎ ከዛ ትምህርት ቤት ማስወጣት አልችልም እኔ ከሰሳለሁ አለ። ከዛ እኔ ብቻ በዛ ተድበስብሼ ወደዛው ቀረው ማለት ነው። አያቶቼ ጋር ለተወሰነ ለሶስት ዓመት ያክል በተለይ ከወንዱ አያቴ ጋር አልነጋገርም ነበር። ምክንያቱም ለምን ትምህርት ቤት ገባሽ እናንተ ብዬ እኔም ብታኮርፉኝ ይሻለኛል አልመለስም ወደ እናንተ ብዬ እኔ በዛው ወጥቼ ቀረው ማለት ነው። ያ እኮ ተበልቶብሻል። ሰርግም መልስም ምናልባት ጥሎሽም ተበልቷል። የጥሎሽም ተቀብለው ይሆናል እና በሶስቱ ጉዳይ በእርግጥ እንዲህ ያለው ነገር ፈታኝ ነው። ለቤተሰብ የሚደንቅ ነው። እንግዲህ እንዲህ ያለው ታምሜ ነበር እንዳጋጣሚ በዛ ሰዓት እና ወንዱ አያቴ በቃ ትሂድ እንዳለ ሰው ሁላ እንትን ሲለው ትሂድ ሲል ሴቷ አያቴ ደግሞ አልሰጥም አለች። ልጄን አልሰጥም፣ አንደኛ ታማለች፣ እንዴት አድርጌ እሰጣለሁ? ልጄን አልሰጥም አለች። ከዛ የኒዋይ ሰው ሁላ ያው በእኛ ሀገር በሰው ነው እንትን ባለው ሰው አሸነፈና የራሳቸውን በቅሎ ምክንያቱም በበቅሎ እንዲሄድ እንድመጣ የራሳቸውን በቅሎ ተሰጠኝና የርኩኝ ሂጄ እንዳጋጣሚ ሰኔ ነበረ ሐምሌ ነሐሴን እንዳጋጣሚ የባለቤቴ ቤተሰቦች እንዳለ ታመሙ። እኔና ወንዱ አማቴ ብቻ ነበር ነው የቀረ ነው። በዛ ሰዓት እንግዲህ አስበው ውሃ እንዴት እንደሚቀዳ አላቅም። እንጀራ ምጣድ ተጥዶልኝ ነው ምክንያቱም ትንሽ ስለሆንኩ ምጣድ ይጣድልኛል፣ ግን መጋገር እችላለሁ። ግን እንደዚህ እንጨት ምናምን እንትን ማለት አልችልም። እንደዛ እያደረኩ ለሶስት ወር ያክል ውሃ እየቀዳው ምን እያልኩ አጠጣዋቸው። ከዛ ወደ አባቴ ቤተሰቦች መመለስ አልፈለግኩ፣ መጥፋት ፈለግኩ። ለምን እኔ
ትንሽ ወደዚህ ወደ ወንድሜ ምናም ስለለመርኩኝ በቃ መጥፋት ፈለኩ ዛ መኖር አልፈለኩም። መልካም እንግዲህ በጫዋታችን መሃል ደስ የሚል ጫዋታ ነው ያጫውትሽን። ከዚህ ከትዳር ጋር ተያይዞ በአንዳንድ የሀገራችን አካባቢዎች ላይ ትዳር በስንት አመት እንደሚያዝ ነው ያጫውትሽን። ወደ እናትሽ ጉዳይ እንመለስ። የእናትሽ ፎቶ ያለው ሌላ ፎቶ ማግኘት አልቻልሽም? የለኝም። እሱም የዛ ጊዜ እንዳልኩ ደብዳቤው ጋር የመጣ ሙዳይ ውስጥ ነው። በ95 ልጠይቃቸው ሲሄድ ከእናቴ ወንድም ጋር አስቀምጦት ያገኘሁት እና ያው ለማሳጠብ ሞክር ያለው ያው ስላሳጠብኩት ነው። ይሄ ብቻ ነው ያለ፣ ሌላ የለኝ። አሁን ስለ እናትሽ ልብሽ ምንድን ነው የሚነግርሽ? እንግዲህ ምልክ እንዲህ ነው ብለህ መናገር አልችልም። አለች ብዬ ተስፋ አደርጋለሁ። ለመሰለህ አንድ ሰው የሆነ ነገር ሲሆን ይሰማል የሚባል ነገር አለ በእኛ አባባል ማለት ነው። እና ካለችም አለች፣ ሙሉ ለሙሉ አለች አልልም። የዛሬ ዓመት አካባቢ ብዙ ጊዜ ምልህ ማርያምን እጠይቃታለሁ፣ እናቴንም እረፍት ስጭኝ እያልኳት አትልሽ ምናምን ብላ ልክ በዚህ ብላክ የሻገተ እንጀራ አድርጋ እዛ ግቢ ውስጥ ነው ያለችው ምናምን ብላ ስትወረውረልኝ አየሁት በህልሜ ማለት ነው። እና እሱን ትንስል በቃ አገኛታለሁ የሚል ተስፋ አለኝ። ግን ቢሆንም ትክክለኛ እረፍቷንም ቢሆን አርፋም ከሆነ ትክክለኛ እረፍቷን፣ ምክንያቱም በጣም ከባድ ነው። መተኛት አልችልም እኔ አሁን እንደውም ተውኩት በቃ። ምክንያቱም ለልጆችም አልሆንኩም እኔ ማዳት በማዳት ሌት ተቀን ማሰብ ነው። መተኛት አልችልም። እህት ወንድምም ካለኝ በትክክል በቃ ለእኔ እረፍት ነው። ገብቶሃል? እግዚአብሔር ከፈቀደ ላግኛት፣ ካልፈቀደ ደግሞ ምንም ማድረግ አልችልም። እስካሁን ኑሬ ያለው የልጆች እናት ነኝ። ግን እናቴን አግኝቻት ብሶታን ብጠይቃት ደስ ይለኛል ከምን በላይ። እኔ እውነቴን ነው የምነግርህ፣ እኔ ችግርን ያየሁት አሜሪካ ስገባ ነው። እኔ ኢትዮጵያ እያለሁ ችግርን አላየሁትም። ምክንያቱም በአያቶች እጅ በግራ በቀኝ እኔ ጋ እየተባልኩ ተንከባክቤ ነው ያደግኩት። ማለት ባላቸው እንትን ማለት ነው። ትምህርት ቤት አትገቢም እንዲህ አትይም ብባልም ያለማወቅ ነው። ግን እግዚአብሔር ሁሉንም ሰው የኢትዮጵያን ሰው ጠይቀው በጸሎት አስቡኝ ነው የምለው። ምክንያቱም እንደወጣው ቀረው መመለስ አልቻልኩ። ምክንያቱም ማንም ብለህ ነው የምትመለሰው? አያቶች የሚሄዱን በህይወት እናቴንም አባቴንም አላቅ። ከባድ ነው። ምን እንደምልህ ስራ ቦታ ራሱ ያውቁኛል ሁሉም። በቃ የሆነ ነገር ሳይ ማልቀስ ነው። አንቺ በቃ እሱን እያየሽ የሰው እንትን እያየው ማልቀስ ነው የሰው ደስታ። በእናንተ ቪዲዮ በሌላው ይኸው አሁን ብዙ ነው የሚተላለፈው፣ ሚዲያውን በዝቷል እግዚአብሔር ይመስገን። እና እረፍት ባገኝ ደስ ይለኛል። ሲወለዱ ጀምሮ እናትንም አባትንም አለማወቅ ምንም ጥያቄ የለውም፣ ከባድ ነው። ከባድ ስሜት ነው የሚፈጥረው። እንግዲህ ወደፊት ግን ብዙ ፈተና ሊኖር ይችላል። ልጆችሽ አያቶቻችን እነማን ናቸው ብለው ይጠይቃሉ። እድሜያቸው ሲደርስ እነሱ ለነሱ ሁሉ መዘጋጀት አለብሽ። አሁንም ቢሆን ይሉኛል ሁለቱ ልጆች። አሁን ትልቁ 13 ዓመቱ ነው፣ ትንሹ ደግሞ አሁን 11 ዓመት ሊሆነው ነው። እና ምን ይላሉ? ብዙ ጊዜ ነግራቸዋለሁ ስለ እናቴ። ምንድን ነው የምላቸው አንዳንዴ በተለይ ስበሳጨው ኢሞሽናል ሲሆን ምንድን ነው የምላቸው? እናቴን ሳልፈልግ ቀረው እናንተን ለማሳደግ ብዬ እናቴ እንላቸዋለሁ። እና ብዙ ጊዜ ሁለተኛው ልጅ ምን ማሚ እናት ስትገኝ ኢትዮጵያ እንሄዳለን አይደል ይለኛል። ትልቁ ልጅ ደግሞ ስታብ እንደሱ አትበላት አሁን አይደለም ይለዋል። ምክንያቱም እኔን እንዳይከፋኝ ማለት ነው። እና ከባድ ነው። እግዚአብሔር ረድቶኝ ባገኛት ወደ ሀገሬም ብገባ ደስ ይለኛል። ማን ነው የሚባሉት? ማን ተብለው ነው የሚጠሩት? እንደው ምናልባት በእርግጥ ከባድ ነው። እንደው በምልክት እንዲህ ናቸው፣ አጭር ቀጭን ናቸው፣ ወፍራም ናቸው፣ ዘለግ ያሉ እንዲህ ብለሽ እንዳትናገሪ አታውቂያቸውም። አንዳንድ ጊዜ እንደሱ ብሎ መናገርም አሁን እድሜውም ስለ እድሜ ስትኖር ያው ትቀየራለህ። ገብቶሃል? ስጋ ይቀየራል። እና እኔ ብዙ ጊዜ እናሽን ትመስያለች ነው የሚባለው። እሷ ቀይ ናት በጣም ሰናይት ብላ እንደቀየረች ይባላል። ብርጭቆ ምስጋናው ትባላለች። ተወልደ ያደገችው ያው ደቡብ ጎንደር ነው። ምናልባት ይህንን ቪዲዮ ያየ ተመሳሳይ ታሪክ የሰማ የሚያውቅ እዛ አካባቢ ተወልጃለሁ፣ እዛ አካባቢ ነው የተወለድኩት፣ ልጅ ነበረችኝ ብለው ሲያወሩ የሰሙ ሰዎች ካሉ ይህንን ምናልባት የመስማት እድሉ ካላቸው። በእርግጥ አንቺ ቅድም እንዳልሽው አሁን እግዚአብሔር ይመስገን ቴክኖሎጂ በየሰው ቤት አለ፣ በየሰው እጅ ላይ አለ። ይህንን ታሪክ የሚሰማ ሰው ይኖራል እና ተመሳሳይ ነገር ካለ እንዳልሽው ወልቂጤ በይው፣ አዲስ አበባ ልደታ አካባቢ፣ ሌላም ቦታ ተመሳሳይ ታሪክ የሰማ ሰው ካለ አገኘው ብሎ እንዲነግርሽ መረጃ እንዲሰጥሽ እንመኛለን። ምናልባት አንቺም እንዲህ ላለው ነገር መልእክት ማስተላለፍ ትችያለሽ። እኔ የምለው የኢትዮጵያ ሕዝብ በሙሉ የኢትፎ ሚዲያን የምትከታተሉት በእግዚአብሔር ስም
እረፍት ስጡኝ ነው የምለው። አርፋም ከሆነ አርፋለች የሚል ትክክለኛ። በተለይ አሁን ሁሉም አንድ ሆኗል እና ከኛ አካባቢም ያው ብዙ ልጆች እንደሚመጡ ወደዛ ወደ ውልቅጤ እየተቀጠሩ እንደሚሰሩ ምናምን አውቃለሁ እየሰማሁ ነው። እና እነሱም ወር የሚያገኙ ከሆነ ማንኛውም ሰው ቢሆን እግዚአብሔር እረፍት እንዲሰጠኝ ጸልዩልኝ። ይህ ምንም የእናት ነገር ከባድ ነው ከባድ አይደለም እያሉ ማስረዳት መሞከር ተገቢ አይመስለኝም። ሁሉም ሰው እናት ስላለው የእናትን ስሜት ያቃዋል። እናቱን ያጣ ያላጣም እናቱም ያጣ ምን ያህል ከባድ እንደሆነ ስሜቱን ያቃል። እናቱን ያላጣም እናቱን ሊያጣ ቢችል ምን ሊከሰትበት እንደሚችል ያውቃል። ያንቺ ደግሞ ፈጽሞ እናትና አባትን አለማየትም አለ። ወደፊት እንዳለው እንግዲህ እነዚህ አሁን ከጀርባሽ ያሉ ጻናት ልጆችም አያታችን ማነች አያታችን ማን ነው ብለው የሚጠይቁበት ጊዜ ይኖራል። ገሚሶቹም ደግሞ ልጆችሽ መጠየቅ ጀምረዋል። አንቺ በጣም በብዙ መበርታት አለብሽ። ሁሉ ነገር እንግዲህ እግዚአብሔር ፈቃድ ነው፣ እሱ እንዳለው ነው የሚሆነው እና እንደተባለው በህይወት ኑሮ መገናኘት ብትችሉ እሰየው ነው። ካልሆነ ደግሞ የሚሆነውን ነገር በጸጋ መቀበል ነው። ብዙ ጊዜ የሚጎዳን ኤክስፔክቴሽን ነው፣ ጥበቃ ነው። ትክክለኛው ነው። ርፋንም የሚነግረኝ ካገኘው ከእስካሁኑ አይብስም። እኔ እውነቴን ነው የምልህ፣ ለአምላኬም ቃል ገብቻለሁ። በቃ ትክክለኛውን የሚነግረኝ ካገኘው ላላለቅስ። ምክንያቱም እድሜ ልኬን ነፍስ ካወቁ ጀምሬ እንዳለቀስኩ ነው። እሱ አዲስ አበባ ያለው የመጣው ጊዜ ቤተክርስቲያን ሲሄድ ሁላ እንደዚህ ይች እናቴ ትሆን እብናው እንዲሲ ምናምንትን ሲሉ ሳይ እናቴ ትሆን እንደዚህ ወጣ ይሆን። በጣም ከባድ ነው። ምንም መናገር አይጠበቅብሽም። ክብደቱን ይታወቃልም። ሰው የሆነ ሁሉ ይህንን ስሜት መረዳት ይችላል። እንረዳለን። ምንም ያን ያህል ከባድ አይደለም ያንቺን ስሜት ለመረዳት። እንዳልኩት ግን ጥበቃ ነው የሰው ልጅ የሚጎዳው። 100% አገኛቸዋለሁ ብሎ መጠበቅ ሳታገኛቸው ስትቀሪ ይጎዳል። ስለዚህ ሁል ጊዜ የመጠበቅ እኩል በኩል ነው መሆን ያለበት። ፈጣሪ ፈቃዱ ይሁንና የሆነውን ነገር በሙሉ እንድትሰሚ እንመኛለን። በህይወት አሉ አይ በህይወት የሉም አልፈዋል። ይሄም እርም ማውጣት ነው። ይሄም ወዲህ ደግሞ ማግኘትም በህይወት መታደል ነው። ስለዚህ የህይወት እጣ ፈንታ ከሁለት አንዱ ነው የሚሆነው። በህይወት መካከል ከሁለት አንዱ ነው ሊገጥምሽ የሚችለው ነገር። ያንቺ ትልቁ ስጋት ግን ወይ አልሞተችም ወይ አለች የሚለውን ነገር አለመስማት ነው። ልቤን በሰቀቀን የገደለው ነው። እንግዲህ ከሁለት አንዱ የሆነ ሆኖ እውነቱን ሀቁን ማለፍን መካድም ስለማንችል የሆነውን እንድትሰሚ ትክክለኛ የሆነውን ነገር እንድትሰሚ የልብ ምኞታችን ነው። ጊዜሽን ሰጥተሽ ከህይወት ታሪክሽ ልታካፌን ስለፈለግሽ ስለፈቀድሽ ስለወደድሽ ከልብ አድርገን ነው የምናመሰግነው። ከማጠቃለላችን በፊት ልትዩ የምትሽው ነገር ካለ እድል ልስጥ። ፕሮግራሙን ከመዝጋቴ በፊት እግዚአብሔር ሀገራችንን ይጠብቅልን። እግዚአብሔር ከመጣ ሁላ ባለፈው በቃ ይበለን። አሜን። ምንም ምለው ነገር የለኝም። እኔ በእናቴ ብቻ አይደለም ማለት ሰው በሀገሬም ነው። ምክንያቱም በከፈትክ ቁጥር በገባህ ቁጥር የምታየው የሚያስለቅስ ነው እንጂ የሚያስደስት ነገር የለም። እና እግዚአብሔር እንባችንን ይጠርልን ነው የምለው። መልካም እግዚአብሔር ሁላችንም በያለንበት በተረፈ እግዚአብሔር ይመስገን እዚህ ላደረሰን። እናንተንም ከልብ አመሰግናለሁ በእውነት። የኔም አንድ ቀን ይሆን ይሆናል። የብዙ እንባ ስለምታብሱ ከልብ ነው የማመሰግነው። መልካም በጣም ነው የምከታተላችሁ። እግዚአብሔር ስራችሁንም ዘመናችሁንም ይባርክላችሁ ነው የምለው። አሜን አሜን። ክብረት ይስጥልን ቀኑ ስለተከታተልሽን። ዛሬ ከታሪክሽ ገጽ ይህንን እንድናነብ ስለፈቀድሽም ክብረት ይስጥልን። በጣም ከልብ አድርገን ነው የምናመሰግነው። ኋላ እዛዚህ እያሉ ቤት ውስጥ ደግሞ ነገሮችን የሚያስረሱሽን ልጆችሽንም ፈጣሪ ጠብቆ ከልሎ እንዲያሳድግልሽ ምኞታችን ነው። ክብረት ስለነበረን ጊዜ በጣም ከልብ አድርገን ነው የምናመሰግነው። አሜን። አመሰግናለሁ በጣም እግዚአብሔር ይስጥልኝ። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዛሬዋ እንግዳችን ከቀኑ ጋር የነበረን ጨዋታ ይህንን ይመስል ነበረ። ያያችሁት የተመለከታችሁት ከህይወት ገጿ ላይ ያነበብነው ታሪክ ነው። እሷ ያነሳችውን ታሪክ የሚመስል ታሪክ እናውቃለን። በስም የሚመሳሰሉ ሰው እናውቃለን። ወይዘሮ ብርጭቆ የሚባሉ ሰው አውቃለሁኝ ብላችሁ የምትሉ ካላችሁ የእሷን አድራሻ እናስቀምጣለን። በእኛም ስልክ ቢሆን ደውላችሁ እናውቃለን የምትሉትን መረጃ ልትሰጡን ትችላላችሁ። ባነሳነው እርሰ ጉዳይ ላይ በነበረን የፕሮግራም ቆይታ ላይ ሀሳብ አስተያየቶቻችሁን ልትሰጡን ከወደዳችሁ በነጻነት በሀሳብ መስጫ ሳጥን ላይ አስፍሩልን። አሁንም ደግመን እንዲህ እንላለን፣ እናንተም ሀሳብ ካላችሁ
እኛ ጋር ቀርባችሁ እንድንነጋገር እንድንተጋገዝ የምትፈልጉ በተርሰ ጉዳይ ካለ በነጻነት ደውሉልን። በማንኛውም ሰዓት ልታገኙን ትችላላችሁ። በስልክ ቁጥሮቻችን በዋትስአፕ በቴሌግራም ልታገኙን ትችላላችሁ። ፌስቡክ ላይ መልእክት ልትተውልን ትችላላችሁ። ኢሜይል ልታደርጉልን ትችላላችሁ ማለት ነው። አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። ሁልጊዜ እንደምንለው እንደምንመኝላችሁ በእያላችሁበት በጤና በፍቅር በሰላም ክፉ ሳይነካችሁ ደግ ሳይልፋችሁ ትኖሩልን ዘንድ ወደድን። ስለነበረን ቆይታ እናመሰግናለን። ክብረት ይስጥልን። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።